እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ይህንን የምታዩትን በጣም ቆንጆ ቤት ያፈራው ቁርስ የሚባል ቤት ያፈራው የተባለበት ምክንያት የሚሰራው ከነጩ ዱቄት፣ የጤፍ ዱቄት፣ እንቁላልና አቮካዶ ነው። ምናልባት አቮካዶ ላይኖረን ይችላል እንጂ ብዙ ጊዜ የጤፍ ዱቄትና ነጭ ዱቄት በቤታችን ይኖረናል፣ እንቁላል ይኖረናል። ግን በጣም የሚጣፍጥ በጣም ቆንጆ ቁርስ ብቻ ሳይሆን የፈለግነው ማድረግ የምንችለው ነው። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ እያደረጋችሁ ቤተሰብ ሁኑ። አሁን ወደ ቪዲዮ። እዚህ ጋር ላሳያችሁ። እዚህ ጋር የጤፍ ዱቄት ትንሽ የጤፍ ዱቄት አለኝ። እዚህ ጋር ደግሞ ዱቄት አለኝ፣ ማንኛውም ነጭ ዱቄት። እዚህ ጋር አምስት እንቁላል አለኝ። እዚህ ጋር አንድ ቲማቲም፣ አንድ አቮካዶ፣ አንድ ትንሽ ቃሪያ፣ አንድ ሎሚ፣ እዚህ ጋር ጨው፣ ቁንዶ በርበሬ እና ዘይት አለኝ። በጣም ቀላል ቤት ባፈራው ነገር ነው የምሰራው። ቤት ያፈራው ብያታለሁ። ያው አንድ የሆነ ቀን ልሰራ ስነሳ ምንም ነገር ብዙም አልነበረኝም እና ቤት ባፈራው ነገር ልስራ ብዬ ሰራረዋት እና ቤት ያፈራው ቁርስ ነው የምላት። እኔ ጨው ሶስቱም ላይ ጨመርኩኝ። ሁለት ዱቄት አለኝ እዚህ የተለያየ ከለር እና እዚህ ጋር እንቁላል አለኝ። ጨው ጨመርኩኝ። እንቁላሉ ላይ ደግሞ ትንሽ ቁንዶ በርበሬ ተጨማሪ ጨምርበታለሁ። እዚህ ጋር ትንሽ ዘይት ጠብ ብቻ ግማሽ ማንኪያ እጨምራለሁ። እዚህ ጋር ቀዝቃዛ ውሃ አለኝ ለቂጣ ስለሆነ እነዚህን በጥበጥ እናደርጋቸዋለን ማለት ነው። ወፈር አድርጌ ወፈር ያለ ቂጣ ነው መጋገር የምፈልገው። ወፈር ያለ ነው ማድረግ የፈለግኩት። እዚህ እናቦካለን ማለት ነው። እሺ፣ እዚህ ጋ አሁን የጋለ መጥበሻ ላይ ትንሽ ዘይት እጨምራለሁ። ሁልጊዜ እንደምትጋግሩት ቂጣ የምትወዱትን አይነት ቂጣ እንጋግራለን ማለት ነው። ወፈር ያለ ቂጣ ነው መነጋገር የፈለግኩት። ወፈር ያለ ነገር ያው ሲጋግሩ እናቶች ውሃ እንደዚህ በተቦካበት አሁን ቂጣው እየደረሰ ስለሆነ እዚህ ጋር ቲማቲም፣ ሎሚ፣ ቃሪያ አለኝ። እንቁላል እዚህ ጨውና ቁንዶ በርበሬ የጨመርንበት አለ። ከዚህ ላይ የተወሰነ ከቲማቲሙ ላይ ወስዳለሁ። ይሄ እንግዲህ የምትወዱ ከሆነ ነው። ቲማቲም እንቁላል ውስጥ ጨምረዋለሁ። እዚህ ደግሞ አቮካዶ አለኝ። ለአራት ቆርጠዋለሁ።
ከምናነሳው ከውስጥ እየከተፈን እንደዚህ ጥቁሩ ሲወጣ ያቡካዶ ጥቅሙ ያለው እዛ ላይ ነው ይባላል። በደንብ ጠቆር ያለው አረንጓዴ ነው ጥቅም ያለው ይባላል። እንደዚህ ከመፋቅ እንደዚህ መላጥ ይመከራል። አቡካዶ አሁን እንደምታዩት እዚህ ጋር ቂጣችን ድርቅ ብሎ ደርሷል ማለት ነው። ጤፉንም በዛው መልኩ ጋገርኩኝ። አሁን እዛው መጋለው መጥበሻ ላይ ዘይት እጨምራለሁ። እነዚህን የምቀላቀላቸው ጨውና ቁንዶ በርበሬው ብቻ እንዲቀላቀል ነው እንጂ እንቁላሉን ብዙ አልመተውም። ከፈለጋችሁ ትመቱታላችሁ፣ እናንተ ትቀላቅሉታላችሁ በደንብ ማለት ነው። እና መጥበሻው ያው ቂጣ ስለተጋገረበት የጋለ ነው። ዘይቱ ብቻ ትንሽ ጋል እስኪል ነው የሚጠብቀው። እና አስጣጣቀዋለሁ ብዙ ሰዓት አላስመታውም ማለት ነው። እንቁላል በጣም ሳስመታው አሁን በግለቱ ራሱ የጋለ ስለሆነ መጥበሻው ያበስለዋል። እንቁላል ብዙ ሳስመታው አይፈጭ። አሁን ይሄንን አወጣዋለሁ። አሁን እዚህ ጋር እስከዛሬ እንደምናደርገው ጨጨብሳ ስንሰራ እንደምናደርገው ማለት ነው። እኔ በዘይት ነው ማድረግ የፈለኩት። ያው ሰሞኑን በዓል ስለሆነ ቅባት ነገር፣ ስጋ ነገር፣ ዶሮ ነገር ስለተበላ ለዛም ነው ቁርሱን አሁን ቀየር ማድረግ የፈለግነው አይደለ? እና በርበሬ ባይበዛ ጥሩ ነው፣ ከለሩ በጣም እንዳይቀላ። እና በርበሬያችን እና ዘይታችንን ከቀላቀለ በኋላ ቂጣውን አንድ ላይ ቆራርሸዋለሁ። ለዚህ አሰራር እኔ የምወደው ተለቅ ተለቅ ያለ ነው። እንደዚህ ቂጣው ፈር ብሎ ተለቅ ተለቅ ያለ፣ እናንተ እንደምትወዱት ታደርጋላችሁ። በእጅ ሽት ሲደረግ ነው አይደለ እንትን የሚለው። እኔ ግን እንደዚሁ ጥብስ አደርገዋለሁ በደንብ። ትንሽ ጠበስ አደረኩት ማለት ነው። አሁን አንድ ላይ እናስተካክላለን ማለት ነው። ሰሃናችን እዚህ ጋለ በአንድ ላይ ካሳመርነው በኋላ ከዚህ ላይ የተቀነሰ መብላት ይቻላል። በጋራ ሰብሰብ ብሎ ሲበላ ደስ ይላል። እንዴት እንደሚያምር እዩት። እንዴት ደግሞ እንደሚጣፍጥ መገመት አያቅታችሁም። ያው እንግዲህ እንደዚህ አሳምረዋለሁ። ቤት ያፈራው ቁርስ የዛሬው ቪዲዮ ይህንን ይመስል ነበረ። ጣዕሙ ምን መሰላችሁ? ቂጣው ወፈር አድርጌ እንደነገርኳችሁ እንዳያችሁት ወፈር ብሎ ደረቅ
ጠንከር የማለት ነገር አለ ስታኝኩት ማለት ነው። ይሄኛው እንቁላሉና አቮካዶ ደግሞ መሀል ላይ ለስለስ ብሎ በቃ ስትበሉት ልነግራችሁ አልችልም እንዴት እንደሚጣፍጥ። ሰርታችሁ እንግዲህ ሞክሩት። በጣም የሚጣፍጥ የምትወዱት አይነት ቁርስ ነው። ሰርታችሁ ሞክሩት። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቻው።